ማርያምን ትቶ ኢየሱስን መፈለግ አይቻለም ወገን። ጸጋ መንፈስ ቅዱስ ሲሰጣቸው መንበረ ጸባኦቱ ይከፈትላቸዋል። ለዚህ ነው በእግዚአብሔር ቤት መቆም አትፍሪ፣ ተመርጠሻል። እነሆ ከምድር እስከ ሰማይ መሰላሉ ደረሰ። እሷን በእናትነት ዮሐንስን በልጅነት አስረክቦናል። ደስ ይበላቸው። ፈጣሪ ጌታ አምላኬ መድኃኒቴ እነዚህን ኃጥአን ማርልኝ ብላ ነው የቆመችው። ደስ ይበላል። የመጨረሻው ቀራንዮ ይሄ ነው፣ እናታችንን ያገኘንበት፣ በደሙ ማህተምነት ነፃ የወጣንበት። የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። የሚተላለፈውን መርሃ ግብር እንድታዳምጡ እያሳሰብን አሁን ቀጥታ የደብሩ ሊቃውንተ ቤተ ክርስቲያን ለዕለቱ ተስማሚ የሆነውን ያሬዳዊ ወረብ ያቀርባሉ። አሁን ቀጥታ ወደ ደብሩ ሊቃውንተ ቤተ ክርስቲያን ወስዳችኋለሁ። Yeah.
ክርስቶስ መንበረ ዘሃዳስን አሁን ቀጥታ ወደ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ወስዳችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን አስተዳዳሪ የተከበራችሁ ከሩቅም ከቅርብም በመቤታችን አማላጅነት በመድኃኔዓለም ቸርነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ እግዚአብሔር ልጆች ምእመናን እንደምን ከረማችሁ? እንኳን አደረሳችሁ። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። የሉቃስ ወንጌል ምዕራፍ 1 ቁጥር 27 ጀምራችሁ አንብቡት። ቅዱስ ገብርኤል ያበሰራት ይህ ነው ቃሉ። እንኳን ደስ አላችሁ። እግዚአብሔር የተመሰገነ። የምትራራ የምትለምንልን እናት ስለተሰጠ እናታችን መመኪያችንና ደስ ይበላችሁ። ክብር ለመድኃኔዓለም። እናት የሌላቸው ሊያዝኑ ይችላል፣ እኛ ግን እናት አለን። ክብር ለመድኃኔዓለም ይሁን። ጠዋትም ማታም ቀንም ሌሊትም ከሊቃነ ጳጳሳት ጀምረው እስከ ምእመናኑ ድረስ ሳሊ ለነ ቅድስት ማይላት የለም። ለዚህ ነው መልአኩ ቅዱስ ገብርኤል በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ምንድነው ጸጋ? ጸጋ እኮ መንፈስ ቅዱስ ነው። የመንፈስ ቅዱስ ስጦታ ይህ ሁሉ ሰው የሚደክመው የመንፈስ ቅዱስ ስጦታ ለማግኘት ነው። የሚጾመው፣ የሚጸልየው፣ የሚሰግደው፣ የሚመጸውተው፣ የሚወድቀው፣ የሚነሳው ጸጋ መንፈስ ቅዱስን ለማግኘት ነው። ሰዎች ጸጋ መንፈስ ቅዱስ ሲሰጣቸው ምስጢር ይገለጽላቸዋል። ጸጋ መንፈስ ቅዱስ ሲሰጣቸው መንበረ ጸባኦቱ ይከፈትላቸዋል። አዎ ከብሉይ ኪዳን በትንቢተ ኢሳይያስ ምዕራፍ 3 ስንመለከት እነሆ ጸጋ መንፈስ ቅዱስ የሞላበት ታላቁ ነቢይ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ተወልዳለች ስሙንም አማኑኤል ብላ ትጠራዋለች ብሎ የተናገረው ታላቁ ነቢይ እነሆ ሲጸልይ መንበረ ጸባኦቱ ከፈት ብሎ ቅዱሳን መላእክት ቅዱስ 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 እያሉ ሲያመሰግኑ አየና እሱም ከነሱ ጋር ቅዱስ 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 ብሎ ማመስገን ጀመረ። ክብር ለመድኃኔዓለም ይሁን። ጸጋ ሲሰጥ እኮ ነው። አይኖቹን አነሳ፣ ከመላእክት ጋር አመሰገነ። ነገር ግን ሲመለስ ለካ ምድር ነሯል፣ ሲመለስ ለካ እዚህ ዓለም ላይ ነሯል ያለው። ወዮልኝ አለ። አይኖች እግዚአብሔርን አይተዋል፣ ወዮልኝ አለ። ወደቀ ወደ መሬት ይላል። አዎ እግዚአብሔርን ማየት ከባድ ነው። መንበረ ጸባኦቱን ማየት ከባድ ነው። አያችሁ፣ ቀዳሚ ሰማዕት ቅዱስ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ ብትመለከቱ እነሆ ሰባቱ ሰማያት መንበረ ጸባኦት ተከፍቶለት ጌታ ኢየሱስ ክርስቶስ በክብሩ ተቀምጦ አየው ይላል። ደስ ይበላችሁ። ከመለበዳ ያለው
በክብሩ ተቀምጦ አየው። አው ያን ክብር አይቶ ነበር እዛ ጋር የሚወግሩትን ድንጋይ የሚጥሉበትን አው የሚገሉት ደሙን የሚያፈሱትን። አቤቱ ጌታ ሆይ ይህንን ኃጢአት አትቁጠርባቸው ነፍሴን ተቀበል ብሎ የጸለየው ለዚህ መንፈስ ቅዱስ ወደ እናንተ ሲመጣ ከመንፈስ ቅዱስ ጋር ስትገናኙ ምስጢር ይገለጻል። ጽናት ይኖራቸዋል። በሃይማኖታችሁ ጽናት ይኖራቸዋል። ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም የተሰጣት የመጀመሪያው ጸጋ መንፈስ ቅዱስ ነው። ደስ ይበላችሁ። ከም ለመድኃኒዓለም ነው ጸጋ ነው የተሰጣት። ጸጋ የሞላብሽ ነው ያላት። ወንጌል ማለት የምስራች ማለት ነው። ብሉይ ኪዳን ይመጣል ብሎ ነበር። ጠብቁ፣ ይመጣል፣ አምላክ ሰው ይሆናል፣ ከድንግል ማርያም ይወለዳል ብለው ነበር ነቢያት። ብሉይ ኪዳን የሚያስተምር ይህ ነው፣ ይመጣል፣ ጠብቁ ነበር። አዲስ ኪዳን ደግሞ የምስራች መጥቷል፣ ተወልዷል፣ በአጭር ቁመት በጠባብ ደረት ተወስኖ አገኘ ነው አለ። ክብር ለመድኃኒዓለም ይሁን፣ እግዚአብሔር የተመሰገነ ይሁን። አዎ የትንሣኤውን ብርሃን አየን። አዎ ሞት ቀረ። ቅዱስ ጳውሎስ ለዚህ ነው ሞት ሆይ መውጊያ ወዴት አለ? ማሸነፍስ ወዴት አለ? ሞት ተሸነፈ አለ። ደስ ይበላችሁ። ከምን ለወዳለ ሞትን ድል ያደረገ አምላክ ነው ያለን ወገኔ። የድንግል ማርያም ልጅ ኢየሱስ ክርስቶስ ሞትን ድል አድርጎ እኔንና እናንተን ሰው አደረገን። ክብር ለሱ ይሁን። ሰው ሆነናል ወገን፣ ሰው ሆነ። ወደ ኋላ ትመለስ። አዎ ትንሣኤውን ካሰብን ወገኔ፣ ከማን ተወለደ ማለት ያስፈልጋል። ለምን ተወለደ ማለት ያስፈልጋል። ድንግል ማርያምን ትቶ ኢየሱስን መፈለግ አይቻልም ወገኔ። እንደዚህ ቢሆንማ ድንግል ማርያም ለምን አስፈለገችው ነበረ? አያችሁ፣ ድንግል ማርያም አስታራቂ ናት። ደስ ይበላችሁ። ክብር ለመድኃኒዓለም። ዓለምን ያስታረቀችው ድንግል ማርያም ናት። በእግዚአብሔር ፊት አዎ ጸጋን አግኝተሻልና አትፍሪ። ከእግዚአብሔር ከፈጣሪሽ ባለሟል ሆነሻል። አዎ ባለሟል ሆነሻል። ይህንን ሕዝብ ለማዳን አዎ ልበ አምላክ ዳዊት በመዝሙር 44 ቁጥር 9 እንዲህ ብሎ ስለነበረ አዎ እነሆ ንግሥቲቱ በቀኝ ትቆማለች። ንግሥቲቱ በቀኝ ትቆማለች ማለት መሐር ወልድየ ወትዘከር ኪዳኔ። አቤቱ ጌታ ሆይ ፈጣሪ፣ ጌታ አምላኬ፣ መድኃኒቴ እነዚህን ኃጥአን ማርልኝ ብላ ነው የቆመችው። ደስ ይበላችሁ። ማርልኝ፣ ለዚህ ነው እኮ ሳሊ ለነግድ ስምንላ ማርልኝ ብላ ቆመች። አዎ ትቆማለች። ንግሥቲቱ ገና መጀመሪያ እሷ ሳትፈጠር እኮ ነው የተነገረው ነገሩ። አያችሁ፣ ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ የአባትሽን ቤት የወገንሽን ቤት እርሺ፣ ዞረሽን አዘንቢ። አምላክሽ መድኃኒትሽ ውበትሽን ወዷል አላት። ክብር ለመድኃኒዓለም። ውበትሽን ወዷል፣ መርጦሻል። አዎ ታዲያ ሳሊ ለነ ቅዱስ የሚሉሽ እነዚያ የተመረጡ አዎ ልጆችሽን እነሆ ወደ ንጉሱ እልፍኝ ታስገቢያቸዋለሽ አለ። ክብር ለመድኃኒዓለም። የንጉሱ እልፍኝ መንግሥተ ሰማያት፣ መርህ ለመንግሥተ ሰማያት ትባላለች። የመንግሥተ ሰማያት መሰላል ሆና ያዕቆብ ቀድሞ አያት። ደስ ይበላችሁ። ክብር ለመድኃኒዓለም። ለዚህ ነው በእግዚአብሔር ቤት መቆም አትፍሪ፣ ተመርጠሻል። እነሆ ከምድር እስከ ሰማይ መሰላሉ ደረሰ። አያችሁ፣ ይህ መሰላል ምን አይነት መሰላል ይመስላችኋል? ያዕቆብ ግን በፍኖተ ሎዛ አዎ ጫፉ ሰማይ የደረሰ መሰላል አየ። በላዩ ላይ እግዚአብሔር ተቀምጦበት ነበር። መላእክት ሲወጡበትና ሲወርዱበት አየ። እነሆ ተረጎመልን ቅዱስ ገብርኤል። መሰላሉ ከምድር እስከ ሰማይ የደረሰው የድንግል ማርያም ምልጃና ጸሎት ነው። ደስ ይበላችሁ። ከምን ለመድኃኒዓለም የእሷ ምልጃና ጸሎት ከምድር እስከ ሰማይ ደረሰ። አዎ
በላው ላይ ዘር ተቀምጦበት ነበር አለ። አዎ 9 ወር ከ5 ቀን በማህፀኑ አደረክ በለበዳን ያረገውን መላእክት ሲወጡበትና ሲወርዱበት አየ። አዎ ወጡ ወረዱ። አዎ ጸጋይ ሞላብሽ ማርያም ሆይ ደስ ይበልሽ ጌታ ካንቺ ጋር ነው አላት። ክብር ለመድኃኔ ዓለም ካንቺ ጋር ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች በእውነት አዎ እውነት ነው። ድንግል ማርያም በእግዚአብሔር ፊት ባለሟል ሆናለች። ውል ስምምነት አዎ ኪዳነ ተከየድኩ ምስለ ሮያኔ እነሆ ከመረጥኩት ጋር ቃል ኪዳኔ አድርጌያለሁ። ለእናቴ ቃል ኪዳን ገብቻለሁ አለ። ክብር ለመድኃኔዓለም። የገባውን ቃል በመስቀሉ ስል ፈጸመልን። ወገኖቼ ይህ ትንሣኤ የኛ ነው። ይቺ እናት የእኛ ናት። ደስ ይበላችሁ ወገናችን፣ ዘራችን፣ እናታችን። አዎ ከሰው ወገን እኮ ነው። የመላእክትን ዘር አልነሳም አለ። አዎ ወገናችን፣ እናታችን እኮ ናት። እዛ መስቀሉ ስር ልጄ ልጄ ስትል ከቅዱስ ዮሐንስ ወልደ ነጎድጓድ ጋር አያትና ዮሐንስ እናትህ እንኋት አለ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እነሆ ልጅሽ አለ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እነሆ ልጅሽ። አዎ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እሷን በእናትነት ዮሐንስን በልጅነት አስረክቦናል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። የመጨረሻው ቀራንዮ ይሄ ነው። እናታችንን ያገኘንበት በደሙ ማህተምነት ነፃ የወጣንበት ቀራንዮ ይሄ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እናታችን ቅድስት ድንግል ማርያም የእኛ መሰላል፣ የእኛ አማላጅ፣ የእኛ እናት ናት። ደስ ይበላችሁ። ክብር ለሱ ይሁን። ስለዚህ ነው መድኃኒታችን ኢየሱስ ክርስቶስ ከራሱ ጋር አስታርቆናል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንደተናገረው አዎ ኢየሱስ ክርስቶስ ከራሱ ጋር አስታረቀን ይላል። ድንግል ማርያም ግን ዓለሙን ከእግዚአብሔር ጋር አስታርቃለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ አማላጅ ማለት አስታራቂ ማለት ነው። ሌላ ትርጉም የለው። አስታራቂዎቻችን ብዙ ናቸው። ቅዱሳን ሰማዕታት አስታራቂዎቻችን ናቸው። ጻድቃን አዎ ለኃጢአታቸው አይደለም የለመኑ፣ ለእኛ ኃጢአት ለምነዋል። ጻድቃን ማርልን እያሉ፣ ሰማዕታት ማርልን እያሉ፣ ድንግል ማርያም ማርልኝ እያለች ለእኛ ነው የሚለምኑት። ስለዚህ አማላጅ ማለት አማለደ ማለት አስታረቀ ማለት ነው። ማስታረቅ ነው የድንግል ማርያም ስራዋ። ማርያም ማ ማለት ማህደረ መለኮት ማለት ነው። ር ማለት ደግሞ ርርተ ህሊና ማለት ነው። የምትራራ የምታዝን፣ ማር ጣፋጭ የሆነች አዎ አልጫውን ዓለም ወደ ወይን ጠጅ በእሷ ምልጃ ቀይሮታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ያም ማለት ሰማያዊ ምግብ ከሰማይ የወረደ እንጀራ ይሄ ነው። ያም የኢየሱስ ክርስቶስ ስም ነው። ማር የድንግል ማርያም ስም ነው። ማርያም ሲባል ሰማያዊንና ምድራዊን ያገናኘች ድንግል ማርያም ናት። ክብር ለመድኃኔዓለም ይሁን። እሷ ናት። ስለዚህ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ዓለም እስኪያልፍ ዓለምም ካለፈ በኋላ ለዘላለም በልጇ ቀኝ ሆና ዓለምን ከእግዚአብሔር ጋር ስታስታርቅ፣ ስታማልድ፣ አዎ ስታስምር የምትኖር እናታችን ቅድስት ድንግል ማርያም ናት። ለሁላችን ተስፋ ትሁነን፣ ለሁላችን መጠጊያ ትሁነን፣ ለሁላችን እናት ትሁነን። መቼም እሷን ያለ ሰው አይርበውም፣ አይጠማውም፣ አይወድቅም፣ ተጥሎ አይቀርም።
እመቤታችን ቅድስተ ቅዱሳን ድንግል ማርያም በተስፋ በእምነት ባንድነት በደጇ ተሰብስበላልና ሁላችሁንም ታስምርልን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሱ። ወብጽዕት አንቲ እንተ ተአምኒ ወይከውን ቃለ ዘነገሩኪ እማ በእግዚአብሔር። በእግዚአብሔር ዘንድ የተነገረልሽ ያመንሽ ብጽዕት ነሽ። ሊቀ ትጉሃን ገብረ መስቀል ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን እግዚአብሔር ይባርክልን። ድንግል ማርያም ከትናንትና ዕለት ጀምራ ለአምስት ቀናት በደብረ ምጥማቅ በጉልላት ላይ ተገልጻ በዚያን ጊዜ አሕዛቦች ሁሉ ይህንን ድንቅ ሥራ እያዩ እየተመለከቱ የሞቱባቸውን ሰዎች የሚወዱትን የዘመዶቻቸውን ስም እየጠሩ ለድንግል ማርያም እየነገሯት፣ ድንግል ማርያም ደግሞ በተሰጣት ጸጋ የሞላብሽ ብሎ ሲያስተምሩን ነበረ። ብዙ ጸጋ አላትና የሞቱትን ያረፉትን ዘመዶቻቸውን ከሙት ከመቃብር እየጠራች ከዘመዶቻቸው ጋር እንዲገናኙ እያደረገች በዚህ በአምስት ቀናት ውስጥ ብዙ ታምራት ድንቅ ታምራትን እያሳየች ሰንብታ ነበረና አሁንም በረከቷ በሁላችን ላይ ይደርብን። በድንቅ ሥራዋ በታምራቷ ብዙ አሕዛብ ብዙ ጠላቶች እሷን የሚቃወሙ ሁሉ በድንቅ ሥራዋ አምኖ በዚያች በደብረ ምጥማቅ ቤተ ክርስቲያን ተመልሶ ተጠምቆ ወደ እሷን አማላጅ መሆኗን በማመን የክርስቶስ ልጆች በመሆን እንዲሆኑ በማድረግ በድንቅ ታምራቷ ብዙ አሕዛብን አስተምራ ወደ እግዚአብሔር እንዲመለሱ አድርጋለችና ደግማችሁ አመስግኗት። እንግዲህ በመጽሐፍ ቅዱስ ላይ እንደተጻፈው እግዚአብሔር ለአሕዛቡም ለጻድቃኑም ዝናብን ያዘንባል፣ ፀሐይን ያወጣል፣ ይመግባችኋል፣ ሰላምን ይሰጣችኋል፣ ይፈውሳችኋል እስክመለሱ ድረስ። ምክንያቱም የሁሉም አባት እስከሆነ ድረስ እሷም የዓለም እናት ስለሆነች አሕዛቡንም ሁሉንም በማቅረብ አድናለች፣ ፈውሳለች፣ ባርካለች። ሁላችንም ትባርከን። ዋቀዮ ስናዬ ብሱ ጉያ ነራ አያነ ጉዳዳ ደብረ ምጥማቅ ብየ ግብፅ ኬሰት ማርያሚን መታ መናመንታ በተስካነረት ሙለቴ ቶርቤ ከነ ኬሰት ኡመተይን አመኔ ከነመኑስ ሁንዱማ ወልቲ ጉያት ኤብስቴዳ ኤብሱ ቆፈሚቲ ከንዱኤ ዱአራ ካስቴ አዋለራ ባስቴ ፍሮ ተሳፋኒ ፍሮ ተፋና ሃዳፊ አባ አባፊ ሙጫ ሃዳፊ እንተሊ አከወለርገን ታሲስቴ ኤብስቴቲ የቹራ ሜገለቴ ፈዳካ ከናፉ ኤበ ማርያሚ ስንራቡልሹ አርገተኒን ነቢና መናባተኒን በዲና ፊረፈካቴ ከንስሚዱ ዲነ ኬሰንራቲልሚ ማረሚ እስና ኤግዱ ጉያ ረኮ ጉያ ሂጵና ማረሚን ወቢታቴ ስኒፋዳ በቱ ኡሙሪ ኬሰን ሃዴሬሱ ኤበሳ ስኒፋ ባይሱ ቀሪ ዘመናችሁን እግዚአብሔር ባርክላችሁ። ከሁሉም በላይ አግንቶ ከማጣት ከቤት ወጥቶ ከመሰደድ ወዳጅ መስሎ ከሚጎዳችሁ ጠላት የድንግል ማርያም ልጅ ኢየሱስ ክርስቶስ ይጠብቃችሁ። በክፉ ቀን ድንግል ማርያም ጠበቃ ሆና ትቁምላችሁ። ጧሪ ቀባሪ ያሳጣችሁ ሀብታችሁን ሁሉንም እግዚአብሔር ባርክላችሁ፣ ጸጋውን ያበዛላችሁ። በየሆስፒታሉ ታሞ የተኙትን በአልጋ ቁራኛ በደዌ ዳኛ የተያዙትን እናት አባት የሞቱባቸውን ጧሪ ቀባሪ ያጡትን ወገኖቻችንን በቸርነቱ ያስብልን። አባታችን ሆይ አይናችን ነሽ ማርያም አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን።
በእግዚአብሔር ስም እንደምን ቆያችሁ? እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ በዓል በሰላም በፍቅር በአንድነት አደረሳችሁ አደረሰን። እግዚአብሔርን አመስግኑ። ምን እናድርግ? ምን እንስራ? ምን ያስፈልጋል? ሰው በተለያየ በሙያው በተማረው ለክርስቲያኑ ማገልገል ያስፈልጋል። ሁለተኛ ደግሞ በገንዘብ ብቻ ሳይሆን በሐሳብ በተለያዩ ይሄን ብናደርግ ይሄን ብንሰራ ብትሉ ለኛ ለወታችን መልካም ነው። በጅ የሚዳሰስ ባይን የሚታይ ስራ ደግሞ እንስራ እናድርግ ብላችሁ መታችሁ እንድታማከሩን። ብዙ ጎደሎች ስላሉ እግዚአብሔር ተመሰገነ ይሁን ጎደሎውን መሙላት ትችላላችሁ፣ ማድረግ ትችላላችሁ። ብዙ ነገር አድርጋችኋል፣ ወደፊትም ታደርጋላችሁ። ሀገራችን ሰላም አድርጎ እናንተን በጤና በሰላም በበረከት ጎብኝቶ መድኃኒዓለም ካቆየልን የእሱ ፈቃዱ ከሆነ ታደርጋላችሁ። የኢትዮጵያ ሕዝብ ምዕመናን ክርስቲያኖች እኛ ተናግረን እንደማታሳፍሩን አምናለሁና እስቲ እግዚአብሔርን አመስግኑ። ሌላው እንግዲህ ዛሬ ላይም ይችላል ለቤታችሁ በመዋላችሁ ሲባርካችሁ በማስተዋሻም ይዛችሁ ይሄንን መልእክት የምትሰሙት ሁሉ በተለያዩ አውሮፓ፣ አሜሪካ፣ አፍሪካ ያላችሁ የምትሰሙት የምትካተሉት ሁሉ የእንጦጦ ማርያም አካውንት ቁጥር 1014 13 46 88 5 እግዚአብሔር ይባርካችሁ። እግዚአብሔር በሰላም በጤና በፍቅር ዛሬ አመት ያድርሳችሁ ያድርሰን። ሀገራችን ኢትዮጵያን ይጠብቅልን፣ ክርስቲያናችን ይጠብቅልን፣ ሰላማችሁን ያብዛላችሁ።